نعم أرى موتي ودياتنا موتي ودياتنا موتي على شو لك كونت شنو؟ أنتي؟ أنت؟ يا تأكلوا نقدر ميلونهم على فيرانا وزفنا ندت إمبراش يزورنا. قاشة ما هم مودن. نعم. أو قاشة ما هم مودن. هذا لم ترى. أرد لاش قففتي. من قتيل الله ثنات من تمسلالك. هو. دم بنيا كبرنا. لازم نبزق تايم من كسر. እንግዲህ ለክቡራን ደንበኞቻችሁ ሲባል እንደምንና እንደምንሰማ ጣራ የነደላችሁ ለምን በፓራሹት ይወረዳችሁ አታስተናግዱንም? እህ? ሁ ሐሳቡ ጥሩ ነው። ፓራሹት ማስመጣት ብንችልማ ጥሩ ነበር። እንዴው እኔ ልጅ ፓራሹት ማምጣቱን ክብር ታደርጉት ነበር? ኦፍ ኮርስ ዋይ ናት? ለምን እናደርገው? አረ ወርደር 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 እናቴ ታየው እናቴ እማሆን ነገር ውስጥ የከተትንሽ እኛንን አሁን ነገሩን ተተሽ ለምን አትታዘዥንም? እህ? ይቻላል ምን ይምጣላችሁ የሚመጣልን እንድንመርጥ ያለውን ነገርና የኔ አየር ወለድ ሽሮ ቦዘና ሽሮ ፈሰስ ጥብስ ጥብስ ፍርፍር ጥብስ በመረቅ ላዛኛ ፒዛ በርገር አለን መኮረኒ በአትክልት መኮረኒ በስጋ ጎመን በስጋ ጭቅና በቀይና ባልጭ አለን ሌላ የቤት ስፔሻልም አለን አንቺ ያለችውን አደምጣሻታል እኔ እንግዲህ ስፔሻል ሚል መጨረሻ ላይ ሰምቻለሁ እንዴ ይሄንን ሁሉ ጊዜ ያንን ሁሉ ምግብ ጠርቼ የመጨረሻውን ብቻ ነው ሰማችሁት? አዎ ማነሽ የኔ ልጅ እስቲ ስፔሻል ያልሽውን አምጪው እስቲ። እሱ አልደረሰም። አቤት አልደረሰም? እሺ በየአይነቱ ከተሰነገ ቃሪያ ጋር በየአይነቱ ዛሬ እንሰራ። ወይ አንሰራ እንዴው ደሞ እንኳን እንጂ ታምናለች እኮ እንዴው እንዴው ወይ ጉድ ምን አይነት ጉድ ነው እናት በእውነት አለን የምትሉት ነገር ለጆሮ እኮ ሲሰማ ሆድ ይነፋል እህ በሉ ያላችሁን አምጡ ሲባል ግን ዜሮ የለም ያሳዝና ለነገሩ እነትሽን ነው አልሰራንም ማለትሽን ወድጄዋለሁ እኮ ምክንያቱም ይሄን ያህል ሰዓት ከኛ ጋር ቆመሽ ካወራሽ ከየት ብለሽ ቤትኛው ሰዓት ተሰሪዋለሽ አው ይሄ ነው ለማንኛውም እሺ ሽሮ አምጪልን አሁን ቦዘና ግን የለንም እሺ ምንድነው ያለው ሽሮ ፈሰስ حموتي شفسس ميت تطم قلت ازازتش من يوندلش فانتا فانتا يوندلش برب ميطفطو اها فانتا فانتا هاي ادلم ادي ادي بريند على السؤال اني فانتا ارجي هاي لاتشا اه كفي على يلم جي جي دي ولت دغمي يلشا ارا سومني لي من يلشا ادي جا بولت قال تلوبي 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 الناس تلوبي ديو ديلا منين ما ادلم من يتيت ጭራሽ ልትናገረኝም ያምራሃል? መናገር አይደለም ገና በህግ ምን ጠያይቀውናል? እሺ አንተ ሰውዬ ለምን አትሆኝም? ልንገርህ ለዚህ ሁሉ ጦስ ያደረከኝ አንተ ነህ። አቤት ጭራሽ እኔን የምየን ወዳብያሉ አንተ ትንሽ እንኳን አታፍር? ለምንድን ነው የማፍረው? የለታይሽን አፍ በሁለት ቡቱል ላይ አረቄ አፏን አስከፈተ እኛ ላይ አፏን እንድታላቀቅ ያደረከው አንተ እንደሆንክ ማላውቅ ይመስልሃል? ምን ይያልከው አንተ ሰውዬ? ባክተው የትኛው አፍንጫ ይለ ንፍጣ አይተህብኛል? ነገረኛ ማነ ነሲቡ ይወል ትንሽ ተረጋጋ። ባልረጋጋስ ምን ልታደርገኝ? ከዚህ በለጠም ሌላ አቀዳለ? ንገረኛ። ይኸውልህ ትሰማኛለህ? ጮክ ብለህ ስለተናገርክ እውነት አለ ማለት አይደለም። ተረጋግቼ የምሰማ ከአንድ ትልቅ ሰው የሚጠበቅስ መልካም ስነ ምግባር ስለሆነ ነው። እሺ ተው እንጂ ትልቅ ሰው ነህ? ትልቅማ አየህ ነው እኮ። ስማ እንጂ የኔ ትዳር ተበትኖ ስሜ ጠፍቶ ማንንም በሰላም የሚኖር እንዳይመስልህ። ይቅርታ የምታወራውን ግን ታውቃለህ? ለምንድን ነው ያደረኩ ነገር ካለ እንዲህና እንዲህ ያርገኛል ብለህ ማትናገረው? እሺ አረጋጋለሁ አረጋጋለሁ። ልጆቼን ለጎዳና ትዳሬን ለንፋስ በትኜ አረጋጋለሁ። ወይኔ ነሲቡ መሽቀን ነው የዚህ እድር አባል የሆንኩት። ይኸውልህ እድሩን አታማር እሺ? እድሩ ብትሞት የምትቀበርበት ብትኖር ደግሞ የምታዋጣበት ተቋም ነው እሺ? ባክተው የማዋጣው ለልጆቼ አድርጌ ስሞት ማዘጋጃ ቢቀብረኝ ይሻለኝ ነበር። ተውተው ማዘጋጃ ይኸውልህ አስለቃሽ አያቆምልህ የህይወት ታሪክ አያጽፍልህ ጥሩምባ አስነፍቶ ወንበር ደርድሮ ንፍሮ አያስቀቅልልህ። ምን ማለት ነው? አይቀቀላ ቆሜ በማንም ወራዳ ከመቀቀል ሞቼ የሚቀቀለው ንፍሮ ቢቀርብኝ ይሻለኝ ነበር። ምግቡን አጥቢ ምን እንትዩ ምንድን ነው?
አንተ ደግሞ እንደው ትገርማለህ። እንደው በእኛ ምክንያት ሰው እንደዛ ሆኖ ተፈነካክቶ ድረሱ ስንባል እኛ ምግብ ቤት ምን እንሰራለን ብዬ እኮ ነው። አረሚ በህግ አምላክ አረሚ በእኛ ምክንያት እንዳትይ። ታዲያ በማን ምክንያት ነው? በራሳቸው ጥፋት ነው፣ በራሳቸው ቅብጠት። እሱስ እውነት ነው። እንደው ትንሽ መፈነካከታቸው ነው እንጂ። ታይ እንዴ ነገሩማ ትክክል ነው። በዚህ ደረጃ ካልወሰድ ነው ማን እንዴት ልንወስደው ነው እንዴ? ስሚ ማንንም ምቀኛ ማይጫወትብናል ኋላ እኮ እንዲካል ያዘን። በይልቅ አሁን ጎረስ ጎረስ አርግሽ እንነሳ። ሰው የሚውል የሚያድርበት አይታወቅም። ማለት ያስሩን ይሁን እንዴ? እና ማናቸው ድርብ ሱሪ የታጠቁ የሚያስሩን? አልገባኝም። እኔ ምን ላድርግ? ማደራችን አይታወቅም ስላልከን ነው። እጄ አባባሉን ነው። ዚያትም ቦቅ ቦቂ አለ ባሻ። እሺ እንዴ ጠፋችሁኮ። ምን ማለት ነው? ጣላታችን ጥፍት ይበል። ስለምን መጥፋት ነው የምታወራው አንተ? ማለቴ ዘገያችሁኮ። እንደሱ ነው የሚባለው? ምን ሆነሃል? ምን እየመጣ ነው? ምን የከተማው ትራፊክኮ መጨናነቁኮ አንተ አይጣልኮ። ምን ይጨመር እንዴ? ምን ነው ረካብቲ? ምን ታወራለች እቺ? የስልክ ይዤ ያለ እንዴ? እንዴ ሂጅ እባክሽ እቺ። ምን እቺ? አሎ ምን ነው? ሰላም ነው? ምን ሰላም አለ ብለህ ነው? ምን የሴት ታክሲ ወያላ ሂሳብ እያለች ትጮሃለች። መጣን። ለመሆኑ አንተ እዚያው ነህ? አዎ ነሲቡ ዛሬ ሊደበድበኝ። ለምን? አረ ባሻ በስልክ አይወጋም። ስትመጡ ነው ጉዱን የምናወራው። ቆይ አንተ እሱ ሰውዬ እኮ ትንሽ የአእምሮ መቃወስ ሳይኖረው አይቀርም። በእውነት ባሻ ዛሬ ገና አስደናቂና ወቅታዊ ንግግር ተናገርክ። የማያስደንቅና ወቅቱን ያልጠበቀ ንግግር ነበር እንዴ ከዚህ በፊት እኔ የምናገረው? አረ ለአድናቆት ነው ግባሻ። አድናቆት ልክ ሲኖረው ጥሩ ነው። የማን ይሄን ይሁን ደም ባትቸኩልስ ምን ያወራል ይሄ? ማንኛውም መጣል ይዘው ጠብቀን። እሺ እሺ። ማን ነው? ሰማይ ጠሬ ነው። ነሲቡ ሊደበድበኝ ነበር ነው የሚለው። እንዴት እንደሚደበድበው ማን ያሳየዋል? በዛቻማ አልፎ ሰማይ ጠሬማ መቅመስ አለበት። ያው ትንታጓየን የሚስ እንዲህ አለ አራስ ነብር ደመሙቅ ስትሆኝ ነው የሚያምርብሽ በእውነት። እሺ እንማከራለን ያልከኝ ምን ነበር? አሁንም አንቺ በአንድ ንግግር በአንዲት ቃል በልጠሽኝ። እንዴት ብዬ ምክር እሰጣለሁ? እኔ ባይሆን ከአንቺ ምክራለሁ እንጂ። አንቺማ እኮ በቃ አራስ ነብር ቆንጆ ሆነሻል እኮ። ይልቅ አሁን ቤተነሽ እንሂድ እንሂድ። አስደሰትኩ እንዴ? መጠርጠሩስ ገና ምን አይተ ይሄን አመዳም ዘረጦ ድርተኛ ሁሉማ ልኩን ነው ማስቀበ። ማነሽ ወያላ? አንቺ ልጅ ነሽ እንዴ? ስሜ ምን አወቁ እንዴ? ማለት አልሰማሽም እንዴ? ማነሽ ወለላ ሲሉ ይኸውልሽ፣ የኔ ልጅ ዳግማዊ ምኒልክ ከአንገት በላይ ጥሩ ናቸው ሲባል ሰምቻለሁ። ሂጅና እንደወዛ መፍትሄ ይሰጡሻል። ማለት አይ አማክሪያቸው ብዬ ነው። ሂጅ ሂጅ፣ እነሱ ይሻላል። ማለትማ ደህና ነኝ በይና፣ ከቀበሌ አስመስክረሽ በነፃ ሄደሽ ታከሚ። ለማን አባቱ ብዬ ነው ይሄን የመሰለ ምግብ ቤት ይዤ አስመስክሬ የምታከመው? እንዴ ባለቤት ነሽ እንዴ? አዎ ይመስገነው የኔ ነው። ጎሽ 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 ጎበዝ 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 ጎበዝ። ሰው እንዲህ ዝቅ ብሎ ሰርቶ ሲያሰራ በጣም ያስደስታል። በእውነት በእውነት። አዎ መቼም ለመለወጥ ጥሩ ነው። እውነት ሂሳብ ላምጣ አይደለ? አዎ ሂሳብ ተሎ ብለህ አንቺ ተሎ። ሰብሳፋ የሰው ሰብሳፋ። ምን አለ አሁን ልጆቹን ቀጥራ ብታሰራ እንዴ? ለእሷም እረፍት ነው፣ ለደሆች ደግሞ ዳቦ መብያ የሆናቸው ነበር። ምን ታደርጊዋለሽ? አንዳንዱ ሰው እኮ በጣም ይገርም፣ እንዲያው በጣም ያሳዝናል እኮ። እንዲያው ምን ይደረጋል ምን ይባላል ብዬ ነው ጎበዝ ያልኳት እንጂ ተይው፣ እሱ ምን ታደርጊዋለሽ። ኋላ ምን ይባላል እናቴ። በሂሳብ እስክትከፍል እኔ እጄን ታጥቤ ልምጣ። ሄይ አይ ሰነጥ፣ እንዲያው በቃ ልክፈል የሚባል ጨርሶ የለም አይደለም። ባሻዬ ያንተ ገንዘብ የኔ፣ የኔ ገንዘብ ደግሞ ያንተ ነው። ይሄን ክፈል እንጂ እኔ ደግሞ ውስኪ የሆነ ቡና ነው የምጋብዝ። በይ ተሎ በይ ለሙትል። እሺ መጣውታ ተሎ በይ ተሎ በይ ክፈል እና እንጠውጣ ተሎ። እሺ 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 ተሎ በይ ተሎ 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 ተሎ። ወይ ሚስቶትስ ምን እንዴ? ሚስቴ መስላሽ ነው እንዴ? ሚስቴ እኮ አይደለች፣ የታላቅ ወንድሜ ሚስት ነች። ምንድን ነው ገጠር ከተማ የእንስሳ መድኃኒት ቤት ከፈቱ እና ለእንስሶቹ መድኃኒት ልትገዛ መጣ። እንደው መክሰስ ቤት የለ ጋብዛት ብዬ እኮ ነው።
ታዲያ ምን ነው በፍርፍር ብቻ? የለም አልሻ ዴ ከቤት እንዳልጋብዛት ካላጤ ቤት ምን ይገኛል ብለሽ ነው? እስካሁን አላገባም እንዴ? እድሜን እኮ በትምህርት ፈጀውት። አራት ዲግሪ አምስት ማስተርያት ዲግሪ ጸጉሬን በቃ ጨረሰ ይገርምሻል። ኦ ሙርኖታ ነው ብለሽ ነው? አይ ትምህርት እኮ አያልቅም። ለበረታ እስከ ህይወት ፍጻሜ እኮ ነው የምታስገጀው። ታዲያ ትዳሩ ላይ ምን ነው እንዴ? እንደርሶ ብዙ ዲግሪ አላጠፋች እንዴ? አይ የለም መቼም አይኔ እንደው መጽሐፍና ወረቀት ላይ ሰንብቶ ነው። አረ ይከፈት አይንማ ይከፈት እንዴ? ስንት አለ ለትዳር የተዘጋጀ። ይቺን ዓለም ደግሞ ሀብትና ትምህርት ብቻ ሙሉ አያደርጋትም። እውነት ነው። የግሪኮ ፈላስፋ ሙጋቤ ምን አለ? ህይወት ያለ ሴት ልጅ ባዶ ናት ብሏል ሙጋቤ። እውነት ብሏል። አትጥፉ ደግሞ ብቀበል። ሰሞኑን ወደ ዱባይ ቃለ መጫን ስለሚሄድ ስመለስ እንገናኛለን። ለምን ስትመለሺ? ምን ሆነሻል? ዛሬ ባይሆን እንደው ነገም ወደ ማታቢሆን ብቅላለሁ። አዎ ደስ ይለኛል። መልካም ጊዜ ይሁንልህ። ስልክ ልውሰድ? 09 09 28 93 ወርቅ ነሽ ብላያቸው። አንዴ እሺ፣ እውነትም ወርቅ ወንጅ ልጅ ወይ? ሲሳይ ወይ ሲሳይ ነች መቼም፣ ሲሳይ ሆነች ልጅ ኖር ማሻ። ምን ሆነሻል? ትመጣለህ ብዬ እኮ እጄን ታጥቤ ቁሜ የቀረው እኮ ነው። ምን ሆነሻል? ታጥበሽ ትመጫለሽ ብዬ እኔ ደግሞ ተጎልቼ መጠበቄ። አይ ወርቅነሽ፣ ወርቅነሽ፣ ወርቅነሽ። ማናት ወርቅነሽ? አንቺ ነሽ ወርቄ፣ ጌጤ፣ ሀፍቴ ማለት እኮ ነው። ማጌጫዬ ማለት ነው እኮ ነው እንዴ? ስማ ትወደኛለህ እንዴ? ወረ አድርጌ የምወድሽ። በስማ በስማ ሆ አይ ሞቲ እንደው ጉልቦታው ነው እንጂ ማረገው ነው ያውቀ ነበር። አረ ሰነጥ አንቺ እጂ ልትሰሚ ስማ፣ የት ይቀርልሃል? እጂ እንደ እንደራስ እጂ እጂ አንቺ ጠቅላላ ሰው የጨጓራ በሽተኛና ማዳት የሚሆነው ለዚህ ነው አባሻ። ታዲያሳ ስንናገር አትሰሙ? እውነቴ ነው። አሁን ክፍት ሲልህ ብለህ ብታለቅስ፣ ድብር ሲልህ አረ ኡ ብለህ ብታለቅስ ይወጣልህ ነበር። እውነቴ ነው። ተላላፊ ካልሆነ በሽታ ራስን ትታደገዋል። ይሄ ነው አሁን የነተኙ እነዚህ ሰዎች እንግባስ። አረ ቆይ ቆይ እስቲ ምን ታወራለች እቺ? ከአንድ ድር እንዴት ሶስት አንጋፋ ሴት ይዘረጋል? ምን ወጣሽና በማታውቂው ነገር ትዘረግ? አትዘረግም። እነሱ ራሳቸው ባመጡት ጣጣና ጦስ ነው የሚዘረጉት። ምን ማለት ነው በራሳቸው ጦስ ነው? ሰዎቹ ሲወዱ ሳባር ገዝች ላይ ፕላስተሯን አድርጋ እንጂ አይኗ ተመቶ ብለህ ነው? አይ አይደለ፣ ዶክተር እኮ አለ የሚያሽገው እኮ ዶክተር ነው እሱ አይደለች። አይ ባሻሙኝ ወደዚች ላይ ሲያረጉላት ፕላስተሯን እንድች ታመጣለች። ኧረ እንግዲህ ወዲህ አረገችው ወዲህ አረገችው። እንግዲህ አንዴ ቀምሳለች፣ ምን ታረጊዋለሽ? እኔ የምልህ ባሻ እንዲሁ አሁን እንግዲህ ነብሯ አጭር ናት አይደለም?
እችን ሰማይ እንዶ የሰማይ ቁራጭ መታከል ሴት ሀመኑ አደርሳባት ነው እንዲተርትራት ያለች አሀ ነብሮ ቆባል እንጀራላት እንዴ ባልንጀራው ቆረርቷል ማ ሰይጣን እንዴ እናብሮ አድጎ አይደል እንዴ ለሞትል እንዴ ነብሮ ቆ እንዴ ጓደኛው ቆ እንዴ አጠቆቆሮ ነው እንዴ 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 ለሞትል እንዴ ሰሚ አንዳንዴ ያው የሷ ባልንጀራ ምን ያረጋል በሰልሽ ቆይ እንዴ ህጀ በጥፍ ይላልው ሰት ጥፍታው ታው ጥፍይ ቀርልና በሰለሰለ እዚህ ከንትሽ ላይ ነው አጥዋ እንዶ አደረህን ባሽ ስሞትል እኔ እኮ እንዲ እሱ እንዲ ሰው አግዞም ያስገድል ከሆነ እኔ እኮ ቁጣ ቁጣ ስትልፈራለሁ እንዶ አንድ ቀን ተቆጥተ ግንባሯን በላት ሲል እንዲ አርገ እዚህ አልጋ ላይ እንዳታስተኛኝ አደረ እንዴው ምን ለማለት ብለሽ ነው በእነሱ ተማርኩኝ አሁን እዚህ አለቆጣ በቆጣ መልስ ነው ብለው እንዳያግዘኝ ነው እንዳያግዘኝ እኮ ነው ደሞ እኔ ቤት ምንም እድል ፈንታ የለው እዚያው ባልንጀሮቹ ጋር አብሮ አደጎቹ ጋር እንዴው አደረህን ባሽ አርክ አደረህን ባሽ አርክ ምታ ሲል እንቢ አረ የለም ያገ የለም እዚያው መክሮ እንዳስመጣኝ እናቴ የለመደው ሰው ቆይ ባልንጀሮቹ ወይ አልቀዋል እኮ አንቺ አቤት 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 ታረጋለሽ እንግዲህ አላጣው ታረጋለሽ ሰው ይሆናል እዝጎ የዛችኛው አይሽ እንደዝግት አለው እቺኛው ደግሞ እንዲህ መቆልበን ያለው ሰውነቷ ይርጭ ነው አው አጥቻለች ይሄ አይነት ወፍራም ሶኮ ሲደበደብ አይችልም አይቻለም ወደ ቦታ ልከን እነዛ እነዛ እሳት የሆኑ ሰዎች እንደ ጎማ ተንፈስሽ ብለው ታዲያስ አንተ እንደምትይው እኮ ነው በቃ ተንፈስ አበሽ አይና ኮላክታ እኮ ነው በበረዳቸው ውስጥ አይና ኮላክታ ነው አትንኩን እረፉ ብንል እንብ ያሉ አይደል ዋጋቸውን አገኙ። አታ ባለጌ ነሽ? ባለጌ ባለጌማ ያለበት አለ ልንገር። ዝም በል ከሚስቱ ውጪ እንዴት ሁለት ሴቶች ሆሽም አለ? አንተ አይታል ሰማዋ? ይሁን ለሀገር እየታመሰች ያለችው በአሉና በሰማው ነው ባልተረጋገጠ ማስረጃ። አረ በለው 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 በቃ በቃ ገብቶኛል። ቶ ቶ ቶ ቶ አንተ ለምንሽን ስለወሸምካት እኔን ካለሚቱ ነብሮ ጋር አሳምተ ያንተን ጉድ ለመሸፈን ነው አይደለም እንደዚህ ምትሯሯጣው? ገብቶኛል ቶ። አረ ይኸውልህ ካንተ ጋር አለነታ አላችሁ እንዴ? አንተ ማደርገውን እኔ አውቃለሁ ብሎ እኮ ዝቶብኝ ነው ሄደው። እንደፈራሁት እኔና እሱ ይለይልናል ብሎ እኮ አሁን እኮ ፎክሮ ነው የወጣው። አንተ ማጠፋ ለማንሽ ውሽማው እንደሆነ ይታወቃል። ውስጡን ይታማል። የሰው ውሽማ ጋር ሄደ ምን አልከሰከሰ? አሃ እኮ የሱንና የለማንሽን ውሽምና እኮ ጠርጥሬ ነቄ ብዬ ነበር። ምን ማለት ነው ታዲያ? እኔን በማይሆን ነገር ስሜን አንስቶ ከትዳሬ ለመበተን እንደዚህ ዳርዳርታው? አረ በዚህ በቃ ባላል እንዴ? እኔ የምፈራው እኮ ነፍስ እንዳይዋደቅ ነው። በሴት የመጣ ሰዓት እኮ መብረጃ የለውም። እኔና እሱ ይለይልናል ብሎ እኮ አሁን ዝቶ ነው እኮ ወጥቶ ሄደ። ማን ላይ ነው የሚደነፋው? እኔ ላይ? የማን ነው ቆዳ በሰናየቱ ሞት? ምን ያወራል ይሄ? እኔ ነገር ያለው አንተ ራስህን ጠብቀው ኋላ የሆነ ነገር እንዲያደርግ እኔ ላይ ስማ አለከርኩ ተማመንብኝ ብዬ ነበርኩ። አይዘን እየሰማተልሽ ኩራቴ እኮ ነሽ በእውነት። አቁት አንተ ባሽ እኔ ምን ነው በምን ቢመታቱ ነው እንደዚህ የተዘረጋኩት? በዘነዘና አይመስልሽም? እንቻ ዘነዘና ነው ብለ ነው መሰለኝ። አይ አልተረፈም እኮ አልደረስንባቸው። ይሄው ከተቀመጥንበት መጣው ነው እኮ። ይሄው ተቀማመሷ አገኙት። እኔ የምለው አሁን እኮ ከዱሩ ወጭ አርገን የሚበሉትና የሚጠጡትን ማሰናዳት ያለብን መሰለኝ እኮ። እነተን በቃ እስኪ ወረቀትና መጻፍ ያዝና ወጫቸውን እንጻፍ ነው እንዴ? እሺ ያሳዝናል። እነተን ነው ያሳዝናል። እነተን ነው ደህና ጎበዝ ቀብር ወስደን ምን ቀብርበትን ወጪ የናንንም አሮጌት ላስታምበት ያሳዝናል። እነተን ነው። እሺ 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 ምንድነው ንገሪኝ። አው አጃ ዱቄት 10 ኪሎ በ50 ብር 500 ብር እንደገና ምን ብለህ ትጽፋለህ መሰለ? ፍርኖ ዱቄት 25 ኪሎ 2000 ብር ብለህ ጻፍ። አዎ ሌላ ደግሞ ምን ትጽፋለህ መሰለ? ቅቤ
ቅቤ 5 ኪሎ በ5 ሺህ ብር ብለ ጻፍ። ይሄ ነገር ግን አይበዛም? ተጠራፈ ለቤት ይሆናል ብዬ ነው። ለቤት ይሆናል። አዎ። አጭሪት አጭሪት በቀጥነት ለቤት አልሽኮ አንጎል። እሺ ቀጥቀጥ ሁሉን አንሰጥ ቀነስ ቀነስ ያረግ እናረጋለን። አዎ። ከእንደገና ደግሞ እንደው ትንሽ በርተት ብለው ደግሞ ቀጥ ካሉ ከቆሙ ደግሞ ምን እናረጋለን? ጣቦት በ8 ሺህ ብር ብለ ጻፍ። ጤፍ ጤፍ ደግሞ ቀይሚው ነጭ ብቻ 5 ሺህ ብር ብለያስ ለእንጀራሚው ማለት ነው። ቡና 5 ኪሎ 1500 ብር ብለ ጻፍ። ተልቶሎ ጻፍ እንጂ ምንድነው ነገሩ? አዎ ተልቶሎ ያስ። አዎ ከዛ ደግሞ እንትን ያስፈልጋቸዋል ከሰል። ከሰል ደግሞ አንድ ጆንያ 800 ብር ብለ ያስ። አሁን ይሄን አንድ ላይ አርገ ደምር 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 500 ሲ ደምር ቶ እንደው ማደምር ቶ 80 ሺህ ብር ብለ ያዝ። አረ እንዴት ብየለ ያዘው እንዴ? ታይ እንጂ ነገ እኮ የከመናቸው ወጭ እኮ ቻሉ ልንባል እንችላለን። አረ ይሄን ነገር ታይ ይባላ እንዴ? ምን ነው በተባለ እንዴ? ከተባለ እኔም የዛሬ ወር መጥቼ እዚህ ላይ ላጥ ነው ብለው እንዴ አግንቼ ነው። አንቺ ግን ምን ሆነሻል? ምን ሆንኩ? ደውቀት ደፋብሻ? በጣም ውቀት ደፋብሽ በእውነት እንዴ? እውነቴን ልንገርሽ አይደል? በጣም ያስደነቅሽኝ እኮ ነው። በጣም ያስገረምሽኝ፣ በጣም ያስደነቅሽኝ እኮ ነው። ስሚ፣ በልጅነት ያላገኘሽውን አይንሽ በስተርጅና ተከፍቶ አብላግ በስበሰው ማለትሽ ይሄ ትክክለኛ ነው። በእውነት ትክክለኛ ነው። እንግዲህ መቼ ሰውም ያላችሁ አይመስለኝም። ማን ነው አሁን ለነዚህ ሰዎች የሚያድርላችሁ? አይ ምን እንግዲህ ማን ያድራል ብለሽ ነው? ወንዶቹ እንዳያድሩ ስበርሳቸው ሊጋደሉ ነው። እንግዲህ ደግሞ አንቺንም እንዳላሳድር ሻል ያለሽን ሳል እንደገና መልሷል ያመጣብሽ ነው ብርዱ። እንግዲህ ምን አረጋለሁ? እኔ አድራለሁ። ከነገ ጀምሮ ግን የድሩ ሴትና ወንድ አባላት ቀንቀን ሴቶቹ ማታ ማታ ወንዶቹ እየተፈራረቁ ማስተማም ይገባቸዋል። ተርወራ ገብተው አሁን ደግሞ አንቺንም መደሪ እንዳለልሽ ደግሞ ታገስ ያለልሽ ሳል እንደገና ሊነሳብሽ ነው። እኔ ሲያመኛል ቅስቀሳ ምን ይሻላል? አይ እንግዲህ ያው እኔ መጥቼ ለዛሬ አድራለሁ። ከነገ ጀምሮ ግን ጠቅላላ አድርተኛው ተርወራ ገብቶ ቀን ማታ ያለ ሴት ወንዱ ማስተማም አለበት። ይሄ ነው። አይ ይሄ ነው። ይሄ ነው። ይሄ ነው። ሙትና አንተ ታድራለህ? አዎ ዛሬ ማን የልደርብን አርገዋለሁ። እንደው አንተ እኮ ጥሩ ሰው እኮ ነህ። እንግዲህ እንደዛ ከሆነ ምን እናርግ መሰለህ? እንሂድና ሀቤት ራትን በልተ ቡናውንም ጥጥት አርገህ ጥታም ቀይረህ ጋቢና ካፖርተን ይዘና ብርድ እንዳይኖር ይሻላል። እሺ እናንተ ማትሰሙ ማትለሙ ከሞቱት በላይ ካሉት በታች የሆናችሁ ሰናየት ደህና አደሩ እያለቻችሁ ነው። እንግዲህ በሉ ደህና አደሩ። የውሻ ቁስል ያርግላችሁ ምን ይባላል? ይኸው ደግሞ ተነካክሳችሁ ጠብቁኝ አሉ። እሺ እኔ ግን እንደው የሰው ልጅ ግን ይገርማል። አይገርምም? እነዛ ሁለት ሳት የሆኑ ምላሶች እንደው እንደዚህ ጸጥ ዝም ብለው ይቅሩ። ምን ታደርጊዋለሽ ነብሮ? አንቺ እንዲህ አትነካከሱ ነግሬያለሁ። እንዲሁ ለሽ ብላችሁ ጠብቁኝ። እውነቴን ነው። ቶሎ ናላችሁ። አታውቂውም እኮ አሁን ያ ባልንጀራቸው ሰይጣን በመጣ ይቀሰቀስና አጋድሮ እንደገና ደግሞ ሌላ ጣጣ። እውነት ነው። እሱ ሱለት ከነውና በመሐይም አንደበቴ ገዝቻለሁ። ታውቅ ነይ ባክ ነይ እሱ ይሻላል። አደቀ እቲ እደፈራሁት ምንድነው? እንኳን ነሲቡ ፈነከተኝ።